ሲሰራ በጣም ቡም ነው ያልኩት። በቃ እንዶ ብችል ማለት ነው በቃ የዛኔ እሱን ድራሽ ነበር ማጥፋት የምፈልጉና ሀያት ለምታውቁ ታውቃላችሁ፣ ለማታውቁ ደግሞ ረጃሉና እንደ ሀያት እንባላለን። ለምታውቁ ሰዎች ይገርማቸዋል፣ ለማታውቁ ሰዎችም ይገርማቸዋል። እንዴት አቀረባቸው ሙቤ ቤት ቻናሉ ላይ ማለታቸው አይቀርም። ስለዚህ እባካችሁን እንደዚህ አይነት ቪዲዮ የምትሰሩ እህትና ወንድሞች እንደምታዩት ነው። ቪዲዮ ሰርተህ ትናንትና ተናደንብህ ነበረ በጣም። አዎ እኛ ተናደን ተበሳጭተኝ ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰብ እንደገና ዛሬ በሌላ ቪዲዮ ብቅ ብያለሁ። ከሁለት ቀን በፊት አንድ በፕራንክ ምክንያት ትዳር ፈረሰ የሚል አንድ ቪዲዮ ሰርቼ ይህ ቪዲዮ በጣም ብዙ ፊው አግኝቶ ብዙ ሰው አይቶት ነበር። ቪዲዮን እኔ ደመሰስኩት። ለምን እንደደመሰስኩት እነሱ ይነግሯቸዋል። ማን? ሪጃልና ሀያት። ኮሜንት ጽፈውልኝ ኮሜንት ላይ ስልኬን አስቀምጨላቸው በውስጥ መስመር ተነጋገርን። ከተነጋገርን በኋላ እኔም ቪዲዮን ደመሰስኩት። ምን እንደተነጋገርን ምን እንደሆነ ምክንያቱን እነሱ ይነግሯችኋል። መልእክቱን አዳምጡት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? የሙቤ ሚዲያ ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዙ ትበልላችሁ። እንደዚህ እያልን በሙቤ ሚዲያ ተከስተናል ተገኝተናል። በዚህ አጋጣሚ ሀገራችን አላህ ሰላም ያርግልን፣ አሚን። እስረኞቻችንም አላህ በሰላም ወደ ሀገራቸው ይመልሳቸው፣ አሚን። እንደዚህ እያልን ያው ዛሬ ረጃሉና ሀያት ለምታውቁ ታውቃላችሁ፣ ለማታውቁ ደግሞ ረጃል እንደ ሀያት እንባላለን። ለምታውቁ ሰዎች ይገርማቸዋል፣ ለማታውቁ ሰዎችም ይገርማቸዋል። እንዴት አቀረባቸው ሙቤ ቤት ቻናሉ ላይ ማለታቸው አይቀርም። እና እኛ የተገኘንበት ምክንያት በዚህ አጋጣሚ መጀመሪያ አህዱ ብዬ ሙቤን ማመስገን እፈልጋለሁ። ጀዛ ካላ ካይር የተመኘው ያሰብከው በዱንያ ለአኼራ ላይ ወፍቅክ። ምክንያቱም ሁለት የአኼራ ወንድምህና እህቶችክ ወሸጣን መንገድ እየሄዱ ነበረ። አንተ ግን የአኼራ ወንድሜና እህቶቼ ወደ ወሸጣን መንገድ አይሄዱም ብለህ በቪዲዮ ሰርተህ ትናንትና ተናደንብህ ነበረ በጣም። አዎ እኛ ተናደን ተበሳጭተኝ ነበር። እንደ ተበሳጭ ያለሆንም አንድ ነገር መጥፎ ነገር እየሆነ ወደ ጥሩ ነገር እንደሚሆን ማንም ሰው ያውቃልህ። አዎ እኛም ጥሩ ነገር እንደሆነ ሀስብን በሱ ቪዲዮ ለመስራት ተገደናል። ለምንድን ነው ቪዲዮ ያጠፋ? ለምንድን ነው እናንተ ደግሞ እሱ ላይ ማቅረብ የቻላችሁ ማለታችሁ አይቀርም። እንሻአላህ ጀዛከል ኸይር ከልብ እናመሰግናለን። ብዙ ነገር ውሎልኛል። ለምን ብዙ ሰው ስሳደቡኝ የነበረው እኔ እውነተኛ ነገር አልመሰለኝም ነበር። ብዙ ጊዜ የምታቆኝ ቲክቶክ ላይ ብዙ ቪዲዮ ሊሰራ ነበር። እዛ መታችሁ እናንተ ፕራንኮች እናንተ ምንድኖች እያላችሁ ነበሩ አይደል? ከዛ በፊት ግን ሌላ ምለው ነው ያለኝ። አዎ አልሐምዱሊላህ። ምን አልሐምዱሊላህ ይባላል? ብቻ ቲክቶክ ላይ በጣም እይታ አለን። ግን ይሄ አልሐምዱሊላህ የሚያስብል አይደለም። ምክንያቱም መልካም ስራዎች እየሰራን አልነበርም። ሳናቅ ብዙ ያልሆኑ ነገሮች ፕራንኮች ነበረ የምንሰራው። ባህላል መንገድ አልነበረም። ወይም እስላም ወንድም የእስልም ወንድም ወይም እስላም እህታችን አባታችን እህታችን የሚወዱ ስራ ሰርተን አይደለም እይታ የነበረው። ያልሆኑ ፕራንኮች ነበረ የምንሰራው። ፕራንኩ ብዙ ሰዎች ቀልብ ሰብሮ ነበር። አዎ ግን እኛ ሀቅ ለመናገር አላህን ሳንፈራ ቀርተን ሳይሆን ያው ፕራንኩ ስንሰራ እኛንተን ለማስተሰት ብለን ያው ታውቃላችሁ፣ ሰዎች የተሻለ ህይወት ነው የሚፈልጉት እንጂ ዝቅ ያለ ህይወት አለ የሚፈልጉት። አብረን እንጫወታለን እኛም እናድጋለን፣ የተሻለ ህይወት ካለንበት ህይወት እንወጣለን። ቻናላችን ለማሳደግ የምናደርገው ጥረት ነበረ። ግን ብዙ ሰዎች የእኛን ፕራንክ ይሰርቡን ነበር። አንዳንድ ሰዎቹ ደግሞ ሰራሽለት ወይም ሰራህላት ብሎ የሚያደቁ ሰዎችም ነበሩ። አንዳንድ ሰው ደግሞ ይሳደባሉ። ሀቅን ለመናገር እኔ ሲሰድቡን እውነት ነው የምላችሁ እንደ ቅናት ነበረ ሞት ይሄ ቅናተኞች ነበረ ምለው እይታ ስላለው ቀንቶ ነው የሚሰርቡኝ እስከ ምል ደረጃ አንድ ቀን ደርሼ ነበር። ይሄ ሁሉ ምንድን ነው አለማወቅና ሸይጣን ሲወሰውስ ነው። እና ሰው ጥፋት ሲያጠፋ ራሱ አይታየውም። የሚታየው ለሌላ ሰው ነው። አሁን የኛ ጥፋት እኛ አይታየንም። የሚታየን ያ ሰው ወይ በእናንተ ላይ ሲሰራባችሁ ነው የሚታያችሁ። አሁን የእኛ ጥፋታችሁ እንዴት አወቃችሁ ማለታችሁ አይቀርም። እኛ ጥፋታችን ያወቅ ነው ሙቤ ከቲክቶክ ብዙ ቪዲዮ አንድ ቪዲዮ ራሱ አይደለም
ሁለት ቪዲዮም አይደለም እንግዲህ እርግጠኛ ነኝ እስከ 10000 ምናም ደርሶለት ነበር አይታችሁታል ቪዲዮ ብዙ ቪዲዮቻችን እስከ ልጆቼ ራሱ ከተዋል ልጆቼ ፎቶ ምናም ከተዋል በጣም ነው ተናደርኩት ወላሂ እሱ ቪዲዮ ሲሰራ በጣም ቡም ነው ያልኩት በቃ እንዶ ብቻል ማለት ነው በቃ የዛኔ እሱን ድራሽ ነበር ማጥፋት ምፈልገው ይሄ ሁሉ ምንድነው ያለ ማወቅ ከዛ በኋላ በቃ እሱ የለቀቀው ቪዲዮ እስከ መጨረሻ ማየት ጀመረን በቃ እስከ መጨረሻ ምን ሰራን አው ወላሂ ነው ምላችሁ በቃ እንዶ ሌላ ሰው ሆነ ነው በቃ እንዶ ምን እኔና እሱ መሆናችን ልጆቼ ራሱ መሆን ደሌላ ሰው በቃ እንደለ ሰው ሆኜ ተናደድኩ በቃ በቃ ፕራንኩ ሳይኛ የሰራነው ቪዲዮ የሱ ቪዲዮ ሳይ እኔ ራሰኝ ግን እሱ ራሱ ነው ግን እሱ እኛ ላይ የሰራው ቪዲዮ ሳይ ስናየው እኛ ራሳችሁ ሌላ ሰው መስሎ ተናደድን በቃ ተናደድን ምን ተበሳጨን አው ተስቲ ምትሏል ተበሳጨን አው በጣም በሱ ቪዲዮ የሰራ ተበሳጭተን እንዴት እንደዚህ ይሆናል ብዬ እኔ ራሱ ኮመንት ጽፈ እሱ ደሞ አክብሮ ኮመንቱ ስር ቁጥሩን አስቀመጠልኝ ቁጥሩን ደሞ ወስጄ ተነጋገርብን ይሄ ቪዲዮ እንደዚህ ይሆናል ብዬ ያላሰብኩም ነበር ግን አንተ ከሰራ በኋላ ይሄ ጥፋት እንደሰራውልም ልቤ ውስጥ ተሰማኝ በዛ ምክንያትም ኡስታዝም ውስጥ አለ ኡስታዝም እንደውም በርግጥ የኔ ቪዲዮ ላይ እንደዚህ ያሉ ነው ምለው ነገር ልቤ ውስጥ ገባኝ አው ካሁን በኋላ ኢንሻአላህ እንደዚህ መጥፎ ነገር መጥፎ ህይወት አንሰራም ብዬ ወሰኘ በቃ ወሰርኩት አው ስለዚህ በየተመለስንበት ምክንያት ምንድነው ካላችሁ ሰው ስለሰደቡኝ አይደለም ሰው ሲሰድበኝ እኔ በእውነት ያው አንዳንድ ሸይጣን ከዋላ ቆሞ ምን እንደሚያናገር እናንተ ታውቃላችሁ ሲሳድቡኝ ይሄ ቅናት ነው ይሄ ሌላ ነገር ነው ሰው ስለመጣብኝ ሰው ስለኮመንት ስለጻፈብኝ ብለን እንወስድ ነበር ግን እንደሱ አይደለም ትክክለኛ መንገድ ላይ ስላልነበረኝ ነው እና ስለዚህ ሙቤ ወደ አላህ የተመለስበት ወይ ምክንያቱም ፍራንኩን የተሆነ ምክንያት ወይም ያልሆነ ቻሌንጆች ለመተወሰናል ኢንሻአላህ ልንተው ያሰብነው ሰዎቹ ፈርተን ሳይሆን ወይም ሙቤ ፈርተን ሳይሆን በቃ ሌላ ሰዎችም ዲቢሰሩ በጣም ያናደድ ነገር ነው በቃ እኔ እኛ ራሳችን ራሱ ሙቤ ለቆት ቪዲዮ ተናደን በቃ ይሄ ካሁን በኋላ ፕራንክ መስራት የለብንም ወይ ለካ ሰው ወዱ አይደለም ይሰርበት ሰው ወዱ አይደለም አላህን አትፈሩ የሚለው ነገር ተሰምቶን ይሄ ሁሉ የተሰማን ወደ አላህ የተመለስንበት ምክንያት ሙቤ ነው ሙቤ በእኛ ቪዲዮ ባይሰራ ኑሮ እርግጠኛ ነኝ እንመለስ ነበርም እሱ መጥፎ ሲሰራ መጥፎ ሆኖ ሲሰራ እኛ ደግሞ መጥፎ ነው ብለን ወስደን ነበር ከዛ በኋላ ደግሞ ጥሩ ሆኖ ቪዲዮ ራሱ ተደምሰሷል እኛ ራሳችንን መጥላት ደረጃ ደርሰን ወደ አላህ እሱ በሰራብን ቪዲዮ ወደ አላህ ተመልሰናል ካሁን በኋላ ፕራንኮች አንሰራም እናንተን የሚያስቀይም ነገር አንሰራም ምክንያቱም አላህን የሚፈራ ሰው መፍራት አለበት መፍራት ስላችሁ مش بليلا ነገር ሳይሆን ማክበር ሰው የማይፈልገው ነገር አለ መስራት አወል ሺ ሰዎችን የማይፈልጉት ነገር ካልሰራ ሰዎችን ካከበርን ሰዎችን ካላስቀየምን እንዳትጠራጠሩ አላህም ራሱ አላስቀየማችሁ ምክንያቱም ሰዎች የሱ ባሪያ ካላስቀየማችሁ አላህ እንዴት ያስቀየሙታላችሁ አዎ በትክክል አዎ ስለዚህ በዚያ ቀጠም ሙቤ ጀዛካላ ኸይር አዎ ጀዛካላ ኸይር ከልብ እናመሰግናለን እንላለን አንድ ተጨማሪ ነገር ደሞ አለኝ ይሄ ቪዲዮ ለምንድነው ይያወቃችሁ እንደዚህ የምትሰሩ ሚላችሁ በኮመንት ስር ብዙ ሰዎች ነበሩ ግን ለምንድነው በውስጥ ገብታችሁ ቁጥሩ የምታቁ ሰዎች ራሱ እንደዚህ ገብቶ የመከሩን ሰው አንድ ሰው አላገኘም እስከዛሬ እሱ ደግሞ እንደዚህ ቪዲዮ ሲሰራ በጣም ደስ ብሎኝ ከዛ በኋላ የተሰማኝ እሱ ሲያጠፋ ደግሞ በጣም ነው ደስ አለኝ ለምን ጥፋቴ ሁሉም ሰው ሳይበተን በፊት አክብሮኝ አይ ችግር የለም ለመጀመሪያ እናንተ ወደ ራሳችሁ እንደልትመለሱ ነው የሰራሁት እንጂ ለሌላ ነገር አይደለም በዩቲዩብ ላይ ደግሞ ብዙ ወይም ብዙ ዶላር ይገኛል ብላችሁ የምታስቡ ሰዎች ዩቲዩበር ሆናችሁ ገብታችሁ ማወቅ ትችላላችሁ ዩቲዩብ ሚከፍለው ሌላ ነው እኛ ምንሰራ ሌላ ነው እኛ ሐሳባችን ሰው ላይ ይደርሳል ምለው ነገር ነው የሰራን እንጂ እኛ ከዩቲዩብ ምንሰራ የሚያገኘው በወር የአንድ ቀን ወይም የሁለት ቀን ስራ አልፍ እንደው ደሞዝ በወር ስንት አገኛለሁ አንድ ሁለት ቀን ስራ ሰራ አገኛለሁ ለማንኛውም ከዚህ በሌላ ምንጨምሮአለኝ ፕራንክ ለምን እንደጀመራችሁት ማለታችሁ አይቀርም ፕራንክ ለምን እንደጀመራችሁት ወይም አይ ቻሌንጆች ለምን እንደጀመራችሁት ማለታችሁ አይቀርም እኛ ጀመርንበት ያው ሰዎች
ወሬ ያለበትና ፍራንክ ያለበት ቦታ ስድብ ያለበት ቦታ ነው የሚወዱትና እዛ ቦታ ነው የሚወዱት። አዎ እዛ እኛም ከዛ ውስጥ አንሳደብም፣ ግን ያው ፍራንክ እንስራ ብለን ሁለት ስለሆንን ፍራንክ የጀመርንበት ምክንያት ያው እይታ ስላለው ለዚህ ነው የጀመርነው እንጂ ሌላ ነገር አይደለም። እንደውም እኔም በፊት ይሄ ቻናል ስከፍት በፊት አንድ ትምህርታዊ ነገር አንዳንድ ነገሮች እያስተላለፍኩ ነበር። በዛን ጊዜ ስንት ሰው ነው የሚያየኝ? ቢበዛ 300 ሰው አልፈ። ይሄ ጥሩ ነገር ይሆነ፣ ግን ይሄ ወሬና ፕራንክ ምናምን ሲሆን ደግሞ እናንተም ታውቃላችሁ 15000 እያያችሁ ነበር። ካለስ በሺ በላይ ነው የምታየው እንጂ በሺ በታች አይታየው። ለዚህ ነው እኛ መስራት ጀመረን እንጂ ጥሩ እንዳልሆነም እኛ እናውቃለን። ይሄ ምንዋሽ ነገር አይደለም። ያው ከሚያጠፉ ሰዎች ግን ይሄን ያክል ጥፋት ሰራን ብለን አላወቀንም። አልታወቀንም። እኛ ሙቤ ሲሰራብን በእኛ ቪዲዮ ሲሰራብን ነው የተሰማን። በቃ በእኛ ቪዲዮ የኛ የሰራ ሲያቀነባብር በቃ ሲጫንበት ታወቀብን። እንደውም እኔ ስንት ሚሊዮን ያለው ቪዲዮ ነው ያጠፋው በዚህ ምክንያት ማለት ነው። ወላሂ አንድ ቪዲዮ 1,200,000 በላይ ነው የነበረ፣ ወደ 700,000 በቃ ወደ 15 ቪዲዮ ትላልቆች እንትን ቪው ያለው በዚህ ምክንያት አጠፍቻለሁ። አሁን ደግሞ ኢንሻአላ አሁንም ዩቲዩብ አቆማለሁ ማለት አይደለም። ይሄ አጠፋው ማለት ዩቲዩብ አቆማለሁ አይደለም። ሌላ ነገር ሰዎች የሚያስደስት ነገርም ኢንሻአላ እዚህ ይመጣሉ ብዬ እያሰብኩ ነው። እስከዛ ሙቤን ለመጀመሪያ አብራታቱት ከልብ አመሰግናለሁ እንደዚህ ስላረከኝ። እኛም ደግሞ ልቅ ማለት ነው እንዳተቀ ልቅ ሀጅር ነው ያገኘው። ወላይ ሁለት ወንድምና ያኺራ እህቶቹ ወደ አላህ መመለስ። ያው ዛሬ አንተ እንደዚህ ባሰራብን እኛ ፕራንኩ ላይ እንቀጥል ነበር። ያው ሸይጣን ለሰው ልጅ ትንሽ ሰበብ ነው የሚፈልገው። ቀስ ያሬ በፕራንኩ እይታ ሲጨምር ወደ ሌላ እንገባ ነበር። ግን አላህ ይሰርባሉ እንጂ ዩቲዩብም ቲክቶክ ላይም ይሰርባሉ እንጂ ደግሞ እይታም ይከታተል ሰብስክራይብ የሚበዛበት ቦታ ደግሞ እዛው። እንደውም ሰብስክራይብ አንስቻለሁ ብሎ የጻፉ ሰዎች እኔ ቼክ አርጌ ወላህ ላዝም ቼክ አርጌ እስኪ እነዚህ ሰዎች እነ ሰብስክራይብ አነሱልኝ ብዬ ሁለተኛ ቪዲዮ ስለቅ በሁለተኛ ቀኑ ቤቴ ውስጥ አሁንም ኮመንት ስራ አገኘ። ስለዚህ ሰብስክራይብ ያነሱ እንዴት ይጽፋሉ ነው አይደለም? የወሬ ቦታና የፕራንክ ቦታ ይበዛሉ። ግን ኢንሻአላ እኛ መጥፎ ነገር ካሁን በኋላ አንሰራ፣ ጥሩ ነገርም እንሰራለን ብለን አቅደናል። አላህ ያግዘን። የሰራ ወንጀላችን ደግሞ አላህ ይማረን። አሚን ኢንሻአላህ። እናንተም እዚህ ተቀምጣችሁ እዚህ የሙቤ ሚዲያ ስር ተቀምጣችሁ የምትከታተሉ ሰዎች እቺ ቪዲዮ ላይክ ሼር አርጉና እስኪ ለመጀመሪያ ሙቤን አበረታቱ፣ ከዛም ደግሞ እኛንም አበረታቱ። ሁለት ጥንዶቹን ያበረታታ ሰው ሁለት ጥንዶቹን ያልሆነ መንገድ ሊሄዱ ነበረ ሙቤ መልሷቸዋል። ስለዚህ አመስግኑት፣ ሼር ያረጋችሁ ለአዱንያ እስላም እህት ወንድሞቻችሁ አድርሱ። ይሄ ቪዲዮ ሁለት ጥንዶች ካልሆነ መንገድ ከእስልምና መንገድ ሊወጡ ነበረ ቶሎ ብሎ መልሷቸዋል። እናንተ ደግሞ ይሄ ወንድማችን አበረታቱት። ሰላማችሁ ባላችሁ በትባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የእህትና የወንድማችን መልእክት እንደሰማችሁት ነው፣ የሪጃልና የሀያት መልእክት። አያችሁ በዚህ ቪዲዮ እነዚህ ሰዎች እነዚህ ባልና ሚስት ተምረው ካሁን በኋላ ፕራንክ አንሰራም፣ ካሁን በኋላ እንደዚህ ነገር አናረግም ብለው ውሳኔ ወሰዱ። ስለዚህ እኛ እኔ ያውም ቪዲዮን ደምስሸዋለሁ፣ ቪዲዮን ያው አንስቸዋለሁ። በጣም ብዙም ፊዩም ቢያገኝም ለብሩ ሳይሆን ዋናው እነዚህ ወንድምና እህቶቻችን ከዚህ ነገር ተምረው ካሁን በኋላ እንደዚያ ነገር እንደማይሰሩ ያው ተናግሯል። ሰምታችሁታል በመልእክታቸው ያስተላለፉት መልእክት ላይ እና አላህ እንሻአላህ እስቲቃማ ይስጣቸው። ኸይር ነገር ከሚሰሩ አላህ ያድርጋቸው፣ አላህ ልጆቻቸውን የሚጠብቅላቸው። በዚህ አጋጣሚ የእነሱን ዩቱብ ቻናል ከታች የመጀመሪያው ኮሜንት ላይ አስቀምጣችኋለሁ፣ ፒን አረገዋለሁ። ገብታችሁ አበረታቷቸው፣ ገብታችሁ ሰብስክራይብ እንድታረጋቸው በሙቤ ስም እጠይቃችኋለሁ። እንሻአላ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።